የላፕሴት ፕሮጀክት በፍጥነት መንገድ በባቡርና ሌሎች ግዙፍ መሰረተ ልማቶች አማካኝነት ሶስቱንም ሀገሮች የማስተሳሰር ውጥን የያዘ ነው። ፕሮጀክቱን በሚመለከት የሀገራቱ የዘርፉ ሚኒስቴሮች በተገኙበት በአዲስ አበባ ውይይት ተካሂዷል። ቀድሞ የኬንያ ጠቅላይ ሚኒስቴርና የአፍሪካ ህብረት የመሰረተ ልማት ልዩ ልዑክ ራይላ ኦዲንጋ ፕሮጀክቱ ቀጠናውን በኢኮኖሚ ለማስተሳሰር ትልቅ እገዛ እንደሚያደርግ ተናግረዋል። ፕሮጀክቱ ለቀጠናው ብቻ ሳይሆን በዝቅተኛ ደረጃ ላለው ለአህጉሪቱ የኢኮኖሚ ውህደት መፋጠን ከፍተኛ አስተዋጽኦ እንደሚኖረውም ተናግረዋል። በተለይ ደግሞ በቅርቡ ወደ ስራ የገባው የአፍሪካ ነጻ የንግድ ቀጠና እንደ ላፕሴት ያሉ የትስስር መሰረተ ልማቶች ላይ ከፍተኛ ኢንቨስትመንት የሚያደርጉ ፕሮጀክቶች ያስፈልጉታል ብለዋል። ሁላችሁም እንደምታውቁት የአፍሪካ ነጻ የንግድ ቀጠና ስራ ጀምሯል። ነገር ግን በዋና ዋና አስተማማኝ የመሰረተ ልማት ዝርጋታ ስራዎች ላይ ኢንቨስትመንት የማይካሄድ ከሆነ ነጻ የንግድ ቀጠናው ትርጉም አይኖረውም። ስለዚህ የላፕሴት ፕሮግራም በአህጉሪቱ የንግድ የሰዎችና የአገልግሎት ልውውጥ እንዲካሄድ ከፍተኛ አስተዋጽኦ አለው። የላፕሴት ፕሮጀክት ሶስቱን ሀገራት በትራንስፖርት በማስተሳሰር ረገድ የያዘውን ውጥን እውን እንዲሆን ሁሉም የዘርፉ ተዋናዮች በጋራ እንዲሰሩም ይህም በማድረግም ፕሮጀክቱ የዘረዘራቸውን አካባቢያዊ የኢኮኖሚ እቅዶች ማሳካት እንደሚቻልም ጠቁሟል። ይህንን ፕሮጀክት ሙሉ በሙሉ ለማድረግና አሰራሩን በተሻለ ብቃትና ውጤታማነት ፕሮጀክቱን በአግባቡ ስራ ላይ ለማዋል ቀጣናዊ የአሰራር ስርዓት ሊኖር ይገባዋል። ይህም በቀጣይ ፕሮግራሙን ለማስፋትና ለማሳደግ የሚደረገውን ጥረት ይደግፋል። ፕሮጀክቱ የቀጠናውን አገራት ያላቸውን የኢኮኖሚ ትስስር በማጠናከር እድገታቸውን ያፋጥንላቸዋል ያሉት ደግሞ የትራንስፖርት ሚኒስትሯ ዳግማዊት ሞገስ ናቸው። የዚህ ፕሮጀክት አካል የሆነውና በቅርቡ በኬንያው ፕሬዚዳንት ኡሁሩ ኬንያታ የተከፈተው የላሙ ወደብ የኢትዮጵያን የወደብ አማራጭ በማስፋት ትልቅ ጠቀሜታ እንዳለው ገልጸዋል። በቅርቡ የኬንያው ፕሬዚዳንት ኡሁሩ ኬንያታ የልሙን የመጀመሪያ ክፍል መርቀው ከፍተዋል። በዚህ አጋጣሚ ለኬንያ መንግስትና ህዝብ እንኳን ደስ አላችሁ ማለት እፈልጋለሁ። የኬንያ መንግስት የኢትዮጵያ ባለሀብቶች ወደቡን እንዲጠቀሙበት የማመቻቸት ስራ እየሰራ ነው። ይህም ለኛ መልካም አጋጣሚ ነው። በተለይ ደግሞ የወደብ አማራጫችንን ለማስፋት ትኩረት ካደረገው ስትራቴጂ ጋር አብሮ መሄድ ነው። የላፕሴት ፕሮጀክት እንደ አውሮፓውያን አቆጣጠር በ2012 ነበር በሶስቱ ሀገራት መሪዎች የጋራ ስምምነት ወደ ስራ እንዲገባ ውሳኔ ተላለፈው።